እለተ አርብ ታህሳስ 19/2016 ዓመተ ምህረት ሰላም ጤና ይስጥልን አድማጮች ይህ የናንተ ሬዲዮ ሸገር 102.1 ነው እንደምን አደራችሁ 12:30 ሆኖ የሸገር ማለዳችን አሁን ተጀምሯል በተለያዩ መረጃዎችም እስከ 2:40 ድረስ እንዘልቃለን ያደመጣችሁን አብራችሁ እንድትሆኑ ባክብሮት እንጋብዛለን አድማጮች ከሸገር ማለዳችን ጋር አብራችሁ ስታረፋፍዱ የተለያዩ ጉዳዮችን እናነሳለን ከሀገር ቤት እስከ ዓለም የተሰሙትን ይዘናል የቢዝነስ ዘገባንም ታደምጣላችሁ ከዝናቸው መካከል ከሀገር ቤት ከደቡብ ሱዳን ጋር የሚዋሰነው ደቡብ ምዕራብ ኢትዮጵያ የህገወጥ የጦር መሳሪያ ዝውውርን ለመቆጣጠር አስቸጋሪ ሆኖብኛል ብሏል በኢትዮጵያ ለደረሱ የሰብአዊ መብት ጥሰቶች ፍትህን ለማረጋገጥ የተጎጂዎችን ማዕከል ያደረገ ሂደት ያስፈልጋል ተብሏል። የሰብአዊ መብት ጥሰቶች እንዳይደገሙና ሰላማዊና አንድነቷ የጸና ኢትዮጵያ ለማየትም የህገ መንግስት ማሻሻያን ጨምሮ የህግና የተቋማት ማሻሻያ ያስፈልጋል ተብሏል። እንደ ፌስቡክ እና ቲክቶክ ባሉ ማህበራዊ ሚዲያዎች አብዝቶ መጠመድ ሱስ እስከመሆን ይደርሳል። ሌሎችም የሱስ አይነቶች ማህበራዊ ቀውስ እየፈጠሩ ቀጥለዋል። መታከምና መዳን የሚችለው የሱስ ችግር ማቃለል ብቻልም ወደ ሱስ ማገገሚያ ማዕከላት ለመግባት ግን ብዙዎች አይደፍሩም ተብሏል። ይህንንም የተመለከተ የሀገር ቤት መረጃ ይዘናል። ባለማቀፍ በሱዳኗ የወደብ ከተማ ፖርት ሱዳን የኮሌራ ወረርሽኝ እየተዛመተ ነው ተብሏል። የዩጋንዳ የጦር ADF የተሰኘውን ጽንፈኛ ታጣቂ ቡድን ከፍተኛ የጦር አዛዦች አንዱ የሆነውን መግደሉ ተሰምቷል። እንዲሁም በላይቤሪያ ባንድ የነዳጅ ማጓጓዣ ቦቴ ላይ የደረሰ ፍንዳታ ከ40 በላይ ሰዎች መግደሉ ተሰምቷል። የተባበሩት መንግስታት የሰብአዊ መብት ተከታታይ ቢሮ በዌስት ባንክም በፍልስጤማውያን ላይ የሚደርሰው ግፍና በደል መባባስ በእጅጉ አሳስቦኛል ብሏል። እንዲሁም የፈረንሳይው ፕሬዝዳንትም በጋዛ እስራኤል በመታከሄደው የጦር ዘመቻ በሰላማዊ ሰዎች ላይ የሚደርሰው ልቂት በእጅጉ አሳስቦኛል ሲሉ ተናግረዋል። በአሜሪካ የኮሎራዶ ግዛት ሪፐብሊካውያን የቀድሞው ፕሬዝዳንት ዶናልድ ትራምፕ የፖለቲካ ማህበሩን ወክለው በፕሬዝዳንታዊ እጩነት እንዲፎካከሩ ለፌደራሉ ጠቅላይ ፍርድ ቤት ይግባኝ ማቅረባቸው ተሰምቷል። እነዚህንና ሌሎች ዓለም አቀፍ ጉዳዮች ይዘናል። በሐኪሙ መልእክትም በጤናችን ስለ አንድ ጉዳይ እንነግራችኋለን። አንድ ታሪክም እናስታውሳችኋለን። ቴክኒኩ ላይ ሄለን ድልነሳዋለች። ምህረት ሲዩ ማለዳውን መራለው። ሐሳብና አስተያየት ካላችሁ ደግሞ በ0111 275454 ላይ ደውሉልን። በማንንም እንጠይቅለው ዝግጅታችን ላይ እንዲጠየቁላችሁ የምትፈልጓቸውን ጉዳዮች ጠየቅ አድርገን መልሰን እናቀርብላችኋለን። አሁንም ከሸገር ማለዳችን ጋር ስለምትሆኑ እናመሰግናለን። የእንግሊዝ ፕሪሚየር ሊግ የሁለተኛ ዙር ነገ ጀምራል። ትላንትና በተካሄደ የእንግሊዝ ፕሪሚየር ሊግ ያልተጠበቁ ውጤቶች ተመዝግበዋል። አርሰናል በሜዳው በዌስትሃም 2-0 ሲሸነፍ፣ ወደ ብራይተን ሜዳ ያቀናው ቶተንሃም 4-2 በብራይተን ተሸንፏል። ይበንዲ እንዳለ የ20ኛው ሳምንት ጨዋታዎች ጉልህ ስፍራም ወስደዋል። ክለቦቹ እጅግ ፈታኝ በሆነው መርሃ ግብር ነገ 6 ጨዋታዎች ይስተናገዳሉ። ቼልሲ ከሉተን ታውን፣ አስቶን ቪላ ከበርንሊ፣ ማንቸስተር ሲቲ ከሼፊልድ እንዲሁም ማንቸስተር ዩናይትድ ከኖቲንግሃም ፎረስት በለንደን ደርቢ ደግሞ ፍሎሃም ካርሰናል ተጋጣሚዎች ሆናሉ። የሃያኛው ሳምንት እስከ ፊታችን ማክሰኞ ድረስ ይቀጥላል ተብሏል። ስፔናዊ የባየር ሊቨርኩሰን አሰልጣን ዣቪ አሎንሶ ለሊቨርፑል አለቃ የርገን ክሎፕ ፈጽሞ የማይመች ውሳኔ ማሳለፉ ተነገረ። ጀርመናዊው አሰልጣኝ ትልቅ ተስፋ የጣሉበትና የተከላካይ መስመራቸውን ለማሻሻል አይነተኛ ሚና እንደሚኖረው እምነት ያሳደሩበት ኪኒ ካፒ በጥር የዝውውር መስኮት መዳረሻውን አንፊልድ ማድረግ እንደማይችልና ማግኘት የሚችሉበት አግባብ እንደማይኖር ኦቁልኝ ብሏል። በዚህ የተነሳ የርገን ክሎፕ ሌሎች አማራጮችን ለመጠቀም የሚገደዱ እንደሆነ ከጀርመን የወጡ ሪፖርቶች ያሳያሉ። ኛነኛለ በፕሪሚየር ሊጉ ጠንካራ የፋይናንስ አቅም አላቸው ከሚባሉ ክለቦች አንዱ የሆነው ኒውካስትል በርካታ ፈላጊዎች ያሉትና ከማንቸስተር ሲቲ ጋር ለመላየት የተቃረበውን ካልቨር ፊሊፕስን በጥር የዝውውር መስኮት እጄ ማስገባት የሚችልበት አስተማማኝ ቁመና ላይ ደርሻለሁ ብሏል። ከመጨረሻዎቹ 12 ጨዋታዎች በ8ቱ ሽንፈት ያስተናገደው ኒውካስትል ለዝውውሩ ዝግጁ ሆኗል።
የማንቸስተር ዩናይትድ 25 ከመቶ የባለቤትነት ድርሻ የገዙት ሰር ጂም ራክሊፍ ከሌላኛው የክለቡ ባለቤት የግሌዘር ቤተሰቦች ጋር ምንም አይነት መነቋቆር እንዳይኖር የሚያስችል ስምምነት ላይ እንደደረሱ ተሰምቷል። በየትኛውም ሁኔታም ቢሆን ሁለቱ ወገኖች ላለመተቻቸት ቃል መግባታቸውና በፍጹም የጋራ መግባባት ስራቸውን ለማቀላጠፍ ባደረጉት ውይይት ላይ መስማማታቸው ይፋ ሆኗል። አንዱ ሌላኛውን ሊተች የሚችልበት አግባብ እንደማይኖር አደረጉ የተባለው ስምምነት የሚዲያው የመነጋገሪያ ርዕስ ሆኗል ተብሏል። በአውሮፓ ትልልቅ ሊጎች ስኬታማ ጊዜ ካሳለፉ የቀድሞ ትልልቅ ተጫዋቾች መካከል አንዱ የሆነው ያያ ቱሬ በመጪው ጥሮር በሚጀመረው 34ኛ አፍሪካ ዋንጫ ለሻምፒዮንነት ቅድሚያ ግምት የሚሰጣቸውን አራት ሀገራት ይፋ አድርጓል። ወደፊት ፕሪሚየር ሊጉ ላይ አሰልጣኝ ሆኖ እንደሚመጣ የተናገረው ያያ ቱሬ ሀገሩ በመታስተናግደው የአፍሪካ ዋንጫ ሴኔጋል፣ ሞሮኮ፣ ደቡብ አፍሪካና የዓለም ዋንጫ ማጣሪያ ከኢትዮጵያ ብሔራዊ ቡድን ጋር የተደለደለችው ጊኒ ቢሳውን ዋንጫውን ከፍ አድርገው ለማንሳት የሚችሉ ናቸው ሲል ገምቷል። በመጨረሻም ጁቬንትስና ሮማ ነገ ምሽት የሚያደርጉት የሳምንቱስ የሴሪያ ኤ ታላቅ ጨዋታ ከፍ ባለ ሁኔታ እየተጠበቀ ነው። የቤልጅየሙ ኢንተርናሽናል ሮሜሎ ሉካኩ የነገውን ጨዋታ ማሸነፍ ግዴታ ነው ሲል አስጠንቅቋል። ጁቬንትስ በ40 ነጥብ ሁለተኛ፣ ተጋጣሚ ሮማ ደግሞ በ28 ነጥብ ስድስተኛ ደረጃ ላይ ይገኛሉ። ከበዓል በኋላ የሚካሄደው ይህ የሁለቱ ቡድኖች ትልቅ ጨዋታ ብዙ እየተባለለት ይገኛል። የ18ኛው ሳምንት ከዚህ ትልቅ ጨዋታ ባሻገር ዛሬ አራት ጨዋታዎችን የሚያስተናግድ ይሆናል። ስኩዴታውን ኢንተር ሚላ በ44 ነጥብ ይመራል። አድማጮቻችን ለማለዳው ያዘጋጀናቸው አጫጭር ስፖርታዊ መረጃዎች እነዚሁ ናቸው። ባልደረባችን ጥሩነህ ካሳ ያዘጋጃቸውን ስፖርታዊ መረጃዎች መዋይለ ስላሳ መጠጦች ኢንዱስትሪ አክሲዮን ማህበር እንድታዳምጡ ጋብዟችሁ ነበር። ሙሃና አመሰግናለን። ከአንድ ሰዓቱ የሰዓት ወጃ በኋላ ሸገር ማለዳ ይቀጥላል። በ0111 275454 ደግሞ ደውሉና ለማን ምን ጠይቅልዎት ዝግጅት ጥያቄያችሁን ማቅረብ ትችላላችሁ። አድማጮቻችን አብራችሁ እንድትሆኑ አድማጮች ሸገር ላይ ናችሁ። ከእናንተ ሬዲዮ የለተ አርብ ታህሳስ 19/2016 ዓመተ ምህረት የሸገር ማለዳችን ላይ ነን። ቀደም ሲል በማለዳችን የስፖርት ጉዳዮችን አደመጥን። ከዚህ ሰዓት ጀምሮ ደግሞ ከሀገር ቤት ዓለም አቀፍና ቢዝነስ የተሰሙትን እንነግራችኋለን። ዓለም አቀፍ ጉዳይን ጀምራለን። በሱዳኗ የወደብ ከተማ ፖርት ሱዳን የኮሌራ ወረርሽኝ እየተዛመተ ነው ተባለ። የሕክምና አገልግሎት አድማስ መጥበብና የመድኃኒት እጥረት መባባሱ ለወረርሽኙ መዛመት ከፍተኛ ሻለው መባሉን አፍሪካ ኒውስ ጽፏል። በተለይም ጦርነቱ ያፈናቀላቸው ዜጎች በተጠለሉባቸው ሰፈሮች ወረሽኙ መክፋቱ በዘገባው ተጠቅሷል። በአሁኑ ወቅት የዩኒቨርሲቲ የተማሪዎች ማደሪያዎች ሳይቀር የተፈናቃዮች መጠለያ ሆነዋል ተብሏል። በሱዳን መንግስት ጦርና አርኤስኤፍ በተሰኘው ፈጥኖ ደራሽ ኃይል መካከል ጦርነት ከተቀሰቀሰ ከ8 ወራት በላይ ሆኗል። ጦርነቱም ከእለት ወደ እለት ሰብአዊ ቀውሱን ያባባሰው መምጣቱ ይነገራል። በሌላ በኩል የዛምቢያ የጤና ሹሞች የጎዳና ላይ ንግድን በጊዜያዊነት ማገዳቸው ተሰምቷል። የጤና ሹሞቹ እርምጃውን የወሰዱት በሀገሪቱ የኮሌራ ወረርሽኝ እየተባባሰ በመምጣቱ ምክንያት እንደሆነ አናዶሉ ጽፏል። በዛምቢያ ካለፈው ጥቅምት ወር አንስቶ ኮሌራ በወረርሽኝ ደረጃ እየተዛመተ ነው ተብሏል። እስካሁንም ከ2500 በላይ ሰዎች በኮሌራ በሽታ መያዛቸው እንደተረጋገጠ በዘገባው ተጠቅሷል። በወረርሽኙ ምክንያት የ75 ሰዎች ህይወት ማለፉ ታውቋል። ባለፉት 24 ሰዓታት 116 ሰዎች በኮሌራ ሲያዙ የአምስት ሰዎች ህይወት ማለፉ ታውቋል። የጤና ሹሞች የወረርሽኙን መስፋፋት ለመገደብ የጎዳና ላይ ንግዱን በጊዜያዊነት ከመገዳቸው በተጨማሪ ህዝብ በሚበዛባቸው እንደ ቡና ቤትና ሬስቶራንት ባሉ ስፍራዎች የንጽህና አጠባበቅ ደረጃቸው ከፍ እንዲል ማዘዛቸው ተሰምቷል። ወደ ዩጋንዳ ስንሻገር የዩጋንዳ ጦር ኤዲኤፍ የተሰኘውን ጽንፈኛ ታጣቂ ቡድን ከፍተኛ የጦር አዛዦች አንዱ የሆነውን ሙሳ ካሙሲን ገድየዋለሁ አለ። ሙሳ ካሙሲ በቅርቡ 13 ሰላማዊ ሰዎች ለተገደሉበት የሽብር ጥቃት በኃላፊነት ስሙ ሲነሳ እንደነበር ዘኢስት አፍሪካን ጽፏል። ኤዲኤፍ መነሻው ከዩጋንዳ ቢሆንም በአሁኑ ወቅት ዋነኛ የጦር ተግባሩን የሚያከናውነው ግን በኮንጎ ኪንሻሳ ነው። ከኮንጎ ኪንሻሳ ወደ ዩጋንዳ በመግባትም ያሰለሰ ጥቃት ያደርሳል። በቅርቡም በጫጉላ ሽርሽር ላይ ለነበሩ ሁለት የውጭ ሀገር ቱሪስቶች መገደል ሙሳ ካሙሲ ስሙ በክፉ ሲነሳ መቆየቱን ዘገባው አስተውሷል።
አድማጮች ሸገር ላይ ናችሁ የአርብ ማለዳ የሸገርን መረጃዎች ያደመጣችሁ ነው አብራችሁን ስለሆናችሁም እናመሰግናለን። በጊኒ ዋንኛ የንዳጅ ማጠራቀሚያ ዴፖ ተቀስቅሶ የነበረው ቃጠሎ ከ9 ቀናት በኋላ በመጥፋቱ ተሰማ። በቃጠሎ አደጋው 24 ሰዎች ሲሞቱ በ454 ሰዎች ላይ የተለያየ ደረጃ አካላዊ ጉዳት እንደደረሰባቸው AFP ጽፏል። የቃጠሎ አደጋው በምን ምክንያት እንደደረሰ ግን አልታወቀም። ምርመራው መቀጠሉ በዘገባው ተጠቅሷል። በዴፖ መቃጠል የተነሳ በሀገሪቱ የነዳጅ እጥረት ተከስቷል። በጥረቱም የተነሳ በሀገሪቱ የተጣራ ነዳጅ በቁጥቁጥ እየተሰራጨ መሆኑን ዘገባው አስተውሷል። በሌላ መረጃ ባንድ የነዳጅ ማጓጓዣ ቦቴ ላይ የደረሰ ፍንዳታ በላይቤሪያ ካርባ በላይ ሰዎች መግደሉ ተሰምቷል። አደጋው የደረሰው በማከለያ ሀገሪቱ ክፍል እንደሆነ BBC ጽፏል። የነዳጅ ማጓጓዣ ቦቴው ፍንዳታ የደረሰበት ቶቶታ በተባለ ከተማ በመገልበጡ ነው ተብሏል። የተወሰኑት ያደጋው ሰለባዎችን አስክሬን መለየት በማይቻልበት ሁኔታ መቃጠሉ በዘገባው ተጠቅሷል። ባደጋው ከመውቱት ሌላ 83 ሰዎች ደግሞ የተለያየ ደረጃ አካላዊ ጉዳት ገጥሟቸዋል። የህክምና እርዳታም እየተደረገላቸው ነው ተብሏል። እጅግ ከፍተኛ ጉዳት የደረሰባቸው ያደጋው ሰለባዎች ለላቀ ህክምና ወደ ርዕሰ ከተማ ሞኖሮቢያ መላካቸው ታውቋል። ወደ ካታር ስንሻገር በካታር የሞት ፍርድ ውሳኔ የተላለፈባቸው 8 የህንድ የቀድሞ የባህር ኃይል መኮንኖች ፍርዱ እንዲቀልላቸው መደረጉ ተሰምቷል። 8ቱ የህንድ የቀድሞ የባህር ኃይል መኮንኖች በካታር የሞት ፍርድ ውሳኔ የተላለፈባቸው ለእስራኤል ሲሰልሉ ተደርሶባቸዋል ተብለው ነው። አሁን ግን የህንድ የውጭ ጉዳይ መስሪያ ቤት በግለሰቦቹ ላይ የተላለፈባቸው የሞት ፍርድ ውሳኔ እንዲቀልላቸው መደረጉን አረጋግጫለሁ ማለቱ ተሰምቷል። የቀለለው ቅጣታቸው ግን ምን እንደሆነ በዘገባው አልተጠቀሰም። 8ቱ የህንድ የቀድሞ የባህር ኃይል መኮንኖች በካታር ያንድ የግል ኩባንያ ተቀጣሪዎች ነበሩ። ሰዎቹ በስለላ ተግባር ተጠርጥረው የተያዙት ከአመት ከመንፈቅ በፊት እንደነበር ዘገባው አስተውሷል። አድማጮች ሸገር ላይ ናችሁ። ከናንተ ሬዲዮ ያርብ ማለዳችን የሸገር መረጃዎችን ያደመጣችሁ ነው። ከማለዳችን ጋር ስለሆናችሁም እናመሰግናለን። ዓለም አቀፍ ጉዳዮችን የነገርናችሁ ነው። አሁንም ቀጥለናል። የተባበሩት መንግስታት የሰብአዊ መብት ተከታታይ ቢሮ በዌስት ባንክም በፍልስጤማውያን ላይ የሚደርሰው ግፍና በደል መባባስ በእጅጉ አሳስቦኛል አለ። ቢሮ በዌስት ባንክም ፍልስጤማውያን ህግን ያልተከተለ ግድያ እየተፈጸመባቸው ነው ማለቱን አናዶሉ ጽፏል። በዚህው ጉዳይም ሪፖርት ማውጣቱ ታውቋል። የጋዛው ጦርነት ከተቀሰቀሰ ወዲህ ብቻ በዌስት ባንክና በመስራቅ ኢየሩሳሌም 300 ፍልስጤማውያን በእስራኤል ወታደሮች ተገድለዋል ብሏል። ከ4700 በላይ ፍልስጤማውያን ተይዘው በየእስር ቤቱ መወርወራቸውን በዘገባው ተጠቅሷል። ከእስራኤል ጦር በተጨማሪ አይሁዳውያን ሰፋሪዎችም በፍልስጤማውያን ላይ መጠነ ሰፊ በደል እየፈጸሙ መሆኑ ይነገራል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን እስራኤል በጋዛ በመታከሄደው የጦር ዘመቻ በሰላማዊ ሰዎች ላይ የሚደርሰው እልቂት በእጅጉ አሳስቦኛል አሉ። ማክሮን በዚህ ጉዳይ ይፋ የመግለጫ እንዳወጡ አናዶሉ ጽፏል። ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ጋር በስልክ እንደተነጋገሩበት ታውቋል። በእስራኤል የጋዛ ዘመቻ ከ21000 ያላነሱ ሰዎች መገደላቸው ይነገራል። በዘመቻው ከተገደሉት መካከል አብዛኛዎቹም ሰላማዊ ሰዎች ናቸው። እስራኤል በጋዛ በሰላማዊ ሰዎች ላይ ጉዳት የጨመረው ሐማስ ሰባይ ጋሻ ስላደረጋቸው ነው የሚል መግማገቻ ያቀረበች ነው። እስራኤል የጋዛ ዘመቻዋን የጥቃት ወሰን እንድታጠበው በአሜሪካ ጭምር እየተጠየቀች ነው። እዛው እስራኤል ስንቆይ በእስራኤል ይዞታ ስር ወደሚገኘው የጎላን ኮረብታ የተተኮሰ አጥቂ ሰው አልባ በራሪ አካል ወይም ድሮን በአንድ ህንጻ ላይ ጉዳት ማድረሱ ተነግሯል። ድሮኑ ፈንጂ የተጫነ ነበር መባሉን አናዶሉ ጽፏል። በሰው ላይ ያደረሰው ጉዳት የለም ተብሏል። አጥቂው ድሮን ወደ ጎላን ኮረብታ የተሰደደው በቀጠናው ውጥረቱ እያየለ በመጣበት ወቅት መሆኑ ተጠቅሷል። ድሮኑ ከሶሪያ በኩል ሳይሰደድ እንዳልቀረም ተጠርጥሯል። እስራኤል የጎላን ኮረብታ ከሶሪያ የነጠቀቻት ከ
16 ዓመታት በፊት በተካሄደው የስድስቱ ቀን ጦርነት ወቅት ነበር ከዚህ ወዲህ ከግዛቷ አቀላቅለዋለች። እስራኤል የሶሪያው ውስብስብ ጦርነት ከተጀመረ ወዲህ እያሰለሰች በሀገሪቱ የተመረጡ ኢላማዎች ላይ ድብደባ እየፈጸመች መሆኑ ይነገራል። ወደ አሜሪካ ስንሻገር በአሜሪካ የኮሎራዶ ግዛት ሪፐብሊካውያኑ የቀድሞ ፕሬዝዳንት ዶናልድ ትራምፕ የፖለቲካ ማህበሩን ወክለው በፕሬዝዳንታዊ እጩነት እንዲፎካከሩ ለፌደራል ጠቅላይ ፍርድ ቤት ይግባኝ ማቅረባቸው ተሰምቷል። ባለፈው ሳምንት የኮሎራዶ ግዛት ጠቅላይ ፍርድ ቤት ትራምፕ በምርጫው መወዳደር አይችሉም ሲል ማዘዙን CBS አስተውሷል። ጠቅላይ ፍርድ ቤቱ ባብላጫ ድምጽ በምርጫው ሊፎካከሩ አይገባም ያለው ከአራት አመታት ገደማ በፊት ደጋፊዎቻቸው እንደራሴዎቹ መምከሪያ የሆነው ካፒቶል ሂልን ኮረሩበት ድርጊት ጋር በተገናኘ ነው ተብሏል። ያኔ የትራምፕ ደጋፊዎች ካፒቶል ሂልን የወረሩት የፕሬዝዳንት ጆ ባይደንን አሸናፊነት እንዳይረጋግጥ ለማከላከል ነበር። ትራምፕ በፊናቸው ከኮሎራዶ ፍርድ ቤት ትዕዛዝ በኋላ ለጠቅላይ ፍርድ ቤቱ ይግባኝ ላለው ማለታቸውን ዘገባው አስተውሷል። በሌላ መረጃ የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ በመጪው ፕሬዝዳንታዊ ምርጫ በእጩነት እንዳይቀርቡ መሰናክል እየበዛባቸው ነው ተብሏል። በአሜሪካ የሜን ግዛት የምርጫ ሹሞች ትራምፕን ሪፐብሊካውያን የፖለቲካ ማህበርን በመወከል በፕሬዝዳንታዊ እጩነት ለመቅረብ ከመደረገው ፉክክር ውጭ እንዳደረጋቸው CNN በድረገጹ ጽፏል። የሜን የምርጫ ሹሞች ውሳኔ ከቀዳሚው የኮሎራዶ ጠቅላይ ፍርድ ቤት ትዕዛዝ ጋር ተዳምሮ ትራምፕ በፕሬዝዳንታዊ ምርጫው በእጩ ነቴ መቅረባቸውን ነገር እንደሚያከብደው ተገምቷል። የግዛቲቱ የምርጫ ሹሞች ውሳኔ ትራምፕ በፕሬዝዳንታዊ እጩነት መቅረባቸውን ለሚቃወሙ የፖለቲካ ወገኖች እንደ ከፍተኛ ድል ተቆጥሮላቸዋል። የትራምፕ የሕግ አማካሪዎች ግን ጉዳዩን እንዲሁ አናልፈውም ለፍርድ ቤት አቤት እንላለን ማለታቸው ተሰምቷል። ወደ ዩክሬን ስንሻገር በጥቁር ባህር ከዩክሬን እህል ለመጫል በማምራት ላይ የነበረች መርከብ በሩሲያ ተንሳፋፊ ፈንጂ ጉዳት ደረሰባት። ጉዳት የገጠማት መርከብ የፓናማን ሰንደቅ ዓላማ የምታውለበልብ ናት ተብሏል። በፈንጂ አደጋው ሁለት የመርከቧ ባህረኞች ጉዳት እንደገጠማቸው BBC ጽፏል። ሩሲያ የዩክሬን የእህል ምርት በጥቁር ባህር ወደቦች በኩል ለዓለም ገበያ እንዳይቀርብ ከመጠየቀው ስምምነት ከወጣችን በርካታ ወራትን አስቆጥራለች። በዚያም አንድ የጭነት መርከብ ዝር እንዳይል አስጠንቅቃለች። ዩክሬን ግን አሁንም ድረስ የህል ምርቷን እየላከች መሆኑን ዘገባው አስተውሷል። በፈንጂ ጉዳት የደረሰባት መርከብ ለጥገና ወደ ወደብ እንደተጠጋችም ተሰምቷል። በፖላንድ የአዲሱ ጠቅላይ ሚኒስትር ዶናልድ ተስክ አስተዳደር የመንግስት መገናኛ ብዙሃንን በተመለከተ የያዘው አቋም ከፕሬዝዳንቱ ጋር ግብግብ ውስጥ እንደከተተው ተሰምቷል። ጠቅላይ ሚኒስትር ተስክ ከእንግዲህ የመንግስት ብሎ መገናኛ ብዙሃን አይኖርም የሚል አቋም መያዛቸውን ኢዩራክቲቭ ጽፏል። ፕሬዝዳንት አንድሬ ዱዳ የመንግስት መገናኛ ብዙሃኑ ማሻሻያ ቢያስፈልጋቸውም ማፍረሱ ግን ተቀባይነት የለውም ሲሉ ተናግረዋል። የሀገሪቱ ህገ መንግስትንም የሚጥስ ድርጊት ነው ብለዋል። የአዲሱ ካቢኔ ሹሞች ለማሻሻያ ሲጣደፉ ፕሬዝዳንቱ ደግሞ ሹሞቹ ነባር ህግጋትን አክብረው ለመስራት ቃል መግባታቸውን አስተውሰዋል። የፖላንዱ የጉዳዩ አወዛጋቢነት እየተጋጋለ ነው ተብሏል። አድማጮች ሸገር ላይ ናችሁ። ከእናንተ ሬዲዮ ያርብ ማለዳ የሸገርን መረጃዎች ያደመጣችሁና አብራችሁን ስለሆናችሁም እናመሰግናለን። አሁን ወደ ማለዳ የቢዝነስ ወሬዎቻችን እንሻገራለን። ፋሲካ ሙሉ ወርቅ በመትነግረን እንጀምራለን። በውጭ ምንዛሬና በብድር እጥረት ምክንያት ካቀድኩት በታች እየሰራው ነው ሲል ኦክሎክ ጀነራል ሞተርስ ተናገረ። መኪኖችን በሀገር ውስጥ በመገጣጠም ለሽያጭ የሚያቀርበው ኦክሎክ ጀነራል ሞተርስ ኃላፊነቱ የተወሰነ የግል ማህበር ወደ ስራ ሲገባ በቀን ከ50 በላይ መኪኖችን በመገጣጠም ለሽያጭ አቀርባለሁ ብሎ እቅድ ይዞ እንደነበር ሰምተናል። ድርጅቱ ከቻይና የሚያስመጣቸውን የመኪና መለዋወጫ እቃዎች አዲስ አበባና መቀሌ ላይ የገጣጠመ ለሽያጭ እንደሚያቀርብ የድርጅቱ ዋና ስራ አስኪያጅ አቶ ታመነ ካሳውን ተናግረዋል። አሁን ግን እንደ ሀገር ባጋጠመው የውጭ ምንዛሬ ጥረትና በብድር አለማግኘት ምክንያት በቀን ውስጥ ከ3 እስከ 5 መኪኖች ብቻ ለመገጣጠም ተገደናል ብለዋል።
እንግዲህ አሁን ባለው ጥሬቃውን አስመጥቶ ሲያገር ውስጥ ለበገታተም ሁለት ዋና ወሳኝ የሆኑ ነገሮች አሉ። በዋናነት የውጭ ምንዛሪ እጥረቱ እንዳለ ይታወቃል። እንደ ሀገር ማምራች ድርጅት የውጭ ምንዛሪ ያገኛ አይደለም። እኛ በትንንሽ በፍራንኮ ቫሉታና ከውጭ በመናገኘው የሼር ሆልደሮቻችን በኩል በመናገኘው ፍራንኮ ቫሉታ ነው በትንሽ ትንሽ ያመጣን ያለ ነው። ሁለት ፋብሪካ ነው ያለን መቀሌና እዚ በቀን ምንገታተመው ከ50 በላይ ነው ሁለቱም ፋብሪካ ላይ። ግን አሁን እየሰራን ያለ ነው 5 መኪና 3 መኪና ነው እየሰራን ያለ ነው በቀንና እነዚህን በአንድ አመት ጊዜ ውስጥ ለመጨረስ ወይም በሁለት አመት ለመጨረስ ለሚለው ትልቁ ወሳኙ ነገር የውጭ ምንዛሪ እጥረት ነው። ሌላ ሁለተኛው ማነቆ የሆነው የሀገር ውስጥ ፋይናንስ ችግር ነው። በኢንፍሌሽኑ ምክንያት ገንዘብ እንዳይለቀቅ መመሪያ ተላልፏልና ያም የሀገር ውስጥ ገንዘብ አለማግኘትም ትልቁ ማነቆ ነውና ኢንፍሌሽኑም ወረድ ካለ ባንኮች ብድር መስጠት ይጀምራሉ። ብድር ከተገኘ እኛም ደግሞ ለማስመጣትና ለመገጣጠም ዝግጁ ነን። ኦክሎክ ጄነራል ሞተርስ ኃላፊነቱ የተወሰነ የግል ማህበር ከ60 ማህበራት ጋር በገባው ውል መሰረት መኪኖችን እየገጣጠመ ማስረከብ መጀመሩን ነው የተናገሩት። ዋና ስራ አስኪያጁ በማህበራቱ ውስጥ 3000 የሚሆኑ አባላቶች አሉ ብለዋል። ከዚህም መካከል 500 መኪኖችን በመገጣጠም ለአባላቱ መስጠቱን ሰምተናል። 500 መኪኖቹ የተሰጣቸው የማህበሩ አባላት ቀድሞ የወሰዱት በምን መስፈርት ነው ተብሎ የተጠየቁት አቶ ታመነ ካሳሁን ይህንን ብለዋል። መስፈርቱ በማህበር ተደራጅተው ቀረጥ ነጻ መውሰድ ነው። ሁለተኛ ቅድመ ክፍያ አለ። አሚጎስ ጋር የሚከፈልና እኛም ጋር የሚከፈል አለ። እኛ ጋር 35% የከፈሉትን ነው ቅድሚያ እየሰጠን ያለ ነው። ስለዚህ ቅድመ ክፍያ እኛ ጋር መክፈል አንዱ ነው። ሁለተኛ ብድር ከአሚጎስ ጋር አመቻችቶ መምጣት ሁለተኛው መስፈርት ነው። በእነዚህ ሁለቱ ላይ ተመሰረተ በቅደም ተከተላቸው ነው የሚወስዱት። መኪኖችን በመገጣጠም ለሽያጭ የሚያቀርበው ኦክሎክ ጄነራል ሞተርስ ከ60 ማህበራት ጋር በገባው ውል መሰረት እስካሁን 500 መኪኖችን ለባለቤቶቹ ቢያስረክብም 80% የሚሆኑት መኪኖች ታርጋ እንዳላገኙ ሰምተናል። ድርጅቱ በገባው ውል መሰረት ከ6 ወር በፊት መኪኖችን እየገጣጠመ ማስረከብ ቢጀምርም በመንግስት መስሪያ ቤቶች የአሰራር ክፍተት ታርጋ መውሰድና መኪኖችን አገልግሎት ላይ ማዋል እንዳልቻሉም ከማህበሩ ሰምተናል። ድርጅቱ የመኪና መለዋወጫ እቃዎችን ከቻይና እያስመጣ የሚገጣጠማቸውን መኪኖች ከ1,750,000 እስከ 6 ሚሊዮን ብር ድረስ ለሽያጭ እያቀረበ እንደሆነ ሰምተናል። ወደ ሌሎች የቢዝነስ ወሬዎቻችን አልፋለን። 157 የኢንዱስትሪ ፓርክ የማምረቻ ሼዶች ወደ ስራ መግባታቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ተናገረ። ከዚህ ቀደም በኢንዱስትሪ ፓርኮች ልማት ኮርፖሬሽን ስር የሚተዳደሩ አብዛኛዎቹ ሼዶች ስራ ላይ እንዳልነበሩ ተነግሯል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚው አቶ አክሊሉ ታደሰ እንደተናገሩት ባለፈው አንድ አመት ኮርፖሬሽኑ በከወነው ስራ ከ177 የማምረቻ ሼዶች መካከል 157ቱ በባለሀብቶች ና በአምራች ኩባንያዎች ተይዘዋል ብለዋል። የቀሩት 20 ሼዶችም በአዳዲስ ኢንቨስትመንቶች የመያዝ ምጣኔያቸው ከፍ እንዲል እየተሰራ እንደሆነ ተናግረዋል። በኮርፖሬሽኑ የተሰራው የገበያ ማፈላለግና የክትትል ስራ በሀገሪቱ ከሚገኙ 13 ኢንዱስትሪ ፓርኮችና ነጻ የንግድ ቀጠና መካከል 5ቱ ሙሉ በሙሉ በኢንቨስተሮች መያዛቸውንም ጠቁመዋል። በአዳማ፣ በቦሌ ለሚ፣ በሰመራና በድሬዳዋ ነጻ የንግድ ቀጠና የማምረቻ ሼዶች ሙሉ በሙሉ ባልሚዎች መያዛቸው ተነግሯል። በሌሎቹ ሙሉ በሙሉ ወደ ስራ ያልገቡ ኢንዱስትሪ ፓርኮች ላይም ወደ ስራ እንዲገቡ ይደረጋል ተብሏል። ኮርፖሬሽኑ በአውሮፓ፣ በደቡብ አሜሪካ፣ በእስያና በሌሎች አህጉራት የሚገኙ ገበያዎችን የሚከታተል ቡድን አዋቅሮ ኢንቨስተሮችን የማፈላለግ ስራ እየከወነ መሆኑንም ከኮርፖሬሽኑ ያገኘነው መረጃ ያሳያል። የኢትዮጵያ ኤሌክትሪክ አገልግሎት ለመጪዎቹ 5 አመታት የሚያገለግል የቆጣሪ ውል እድሳት ማድረግ መጀመሩን ተናገረ። ይህን ተከትሎ ከህዳር 1 እስከ ታህሳስ 16 2016 ዓመተ ምህረት ባለው ጊዜ ውስጥ 100,000 ደንበኞች ውላቸውን ማሳደሳቸውን አገልግሎቱ ተናግሯል። ተቋሙ የሚሰጠውን አገልግሎት ለማዘመን ለመጪዎቹ 5 አመታት የሚያገለግል የቆጣሪ ውል እድሳት እያደረገ ነው። የውል እድሳቱ የሚከወነው አገልግሎት እየሰጡ ያሉ ቆጣሪዎችን ለማወቅና አዳዲስ ቆጣሪዎችን ለደንበኞች ለመስጠት ነው ተብሏል።
سراو قطارين لما يتاوك أكالي ميستلا لفو دنبنيو چل لما قطاترنا يهيل سرق قطل لما سكرتن ديوم يهيل ما قرارت شجر لما قاللن دميس جليتو بي إلكتريكا قلقلوت يه كوربوريت كوميونيكيشن دايركتر ملاكو تايي لإيزياتنا قروال دنبنيو چسك مقابيت سلاسا هولت شاسراس الدستامة مهرت باتك أمت اللاح چو يه جيزي قدب باتك عمو كرنج أفوج بمقنيت ولاح چون انديات دسو ماساس بوال ولكفز زمو عم مستامتي مول لاح چو دنبنيو چنديات دسو يمي قد روسيون عديس يمي عدسو تول دقمو لعم مستامت يكو يال تبلوال አድማጮች ሸገር ላይ ናችሁ ከናንተ ሬዲዮ ያርብ ማለዳ ሸገርን መረጃዎች ያደምጣችሁ ነው ከኛ ጋር ስለሆናችሁም እናመሰግናለን ወደ ሀገር ቤት መረጃዎቻችን መለስ እንደ Facebook እና TikTok ባሉ ማህበራዊ ሚዲያዎች አብዝቶ መጠመድ ሱስ እስከ መሆን ይደርሳል ሌሎችም የሱስ አይነቶች ማህበራዊ ቀውስ እየፈጠሩ ቀጥለዋል መታከምና መዳን የሚችለው የሱስ ችግር ማቃለል ብቻልም ወደ ሱስ ማገገሚያ ማከላት ለመግባት ግን ብዙዎች አይደፍሩም ተብሏል ወሬው የኤልያስ ደሳለኝ ነው እንደሚከተሉ ይቀርባል እናትና አባቴ ከተፈቱ በኋላ ያደኩት አያቴ ጋር ነው አቶቼም በዛም ትምርት ያነበራቸው ሰዎች ናቸው ከዛ በኋላ ያው የሚያጀሱ ሰዎች ነኝ ነበር የሚቀሙ ታላላቆቻችን በልጭነታችን ላይ ነበርና እንደ ብርቅ ነገር ያን ኢየሱስ እንደሚወደስ አይነት ነገር ነው የሚታየ ነበር ከዛ አንሳር ዘም ብለን ለማድረግ ተጓጓለ በልጭነት ማለት ኢየሱስ መጠቀም ከጀመርክ በኋላ ከሆነ ጊዜ በኋላ ከሆነ ስፔሻል ክስድስቱ አንደመት ከመላ በኋላ ያስገደጅነት ባሩ በደንብ የተጣጣ ፋርማሲ ነው። በቃ ያደሱ የምግብ አለመብላት ወይም ደግሞ በሱም ከምግብ መዘጋት ያደሱ በቃ ተማሪውን ማንበብ አለመቻል እንደዚህ አይነት የመሳሰሉ ችግሮች ያስከትልባል። የማታውቀው የማታስበው አልገመትከው እንደዚህ እንደመዝናኛ ተብሎ የተገባው ነገር ያላሰብከው ነገር ያመጣል። ደብራል ይጨንቃል። ከሰው ጋር ማብረውትን የምታከይ በጓደኞች በእንደዚህ አይነት መስል ካልሆነ ያለዚህ ማህበረ ህይወት ወይ ማህበረ ጓደኝነት ወይ ሞዳጅነት የለንም ሊመስል ይችላል። የሰማችሁት ድምጽ በአዲስ ህይወት የሱስ ማገገሚያ ማዕከል ህክምናቸውን በመከታተል ላይ ካሉ ወጣቶች መካከል ያንዱ ነው። አልኮል አደንዛዥ እጽና ትንባሆ እንዲሁም በማህበራዊ ገጽ ላይ አብዝቶ የመጠመድ ሱስ ትውልድን በማጥመድ ያመከነ የሚገኝ ቀውስ መሆኑን የሚናገሩት የአዲስ ህይወት የሱስ ማገገሚያ ማዕከል መስራችና ያምሮ ሐኪም የሆኑት ሲስተር ሀብቴር ገዱ ናቸው። ሱስ እንግዲህ ቀስ በቀስ ተለማብደ ነው ንዝናና አለን ወይም እንደሰጥባት አለን ወይም ጥናትና ጠናለን በሚለው እንደ ቀልድ ነው የሚጀምሩት። ሱስ ከባድ ከገቡበት ለመውጣት በጣም የሚያቅታቸው አሁን ሰዓት በትውልዱ ላይ ትልቅ ተጽዕኖ እያደረገ ያለ ነው። ሱስ ማለት ያን ነገር ሲገዛ ማለት ነው። ስቱ ካለሱ መዋል ማደር ሲያቅትህ ያው ሱሰኛ ሆናል ማለት ነው። ብዙ አይነት የሱስ አይነቶች አሉ። በአጠቃላይ ብቻ ጫት፣ ሙዚቃ፣ ዊድም፣ ኢንተርኔት አዲክሽን ብዙ ነው። መኪና መልካለው፣ በርቤ መልካለው የሱስ አይነት በጣም ብዙ ነው። እና ለዛ ተገዢ ሲሆን አንድ ሰው ሱሰኛ ነው ይባላል። ልብደው ነገር ተገኝ ማከሉ ከመሰረታዊ ሱስ ተሐድሶ በተጨማሪ የታካሚዎችን ህይወት መልሶ ለመገንባት ወራት በሚፈጅ አጠቃላይ ፕሮግራሞች ላይ ያተኮሩ ሂደቶች እንዳሉትና በታካሚዎች የባህሪ ለውጥ ላይ የሚከወኑ የተለያዩ ስራዎችና ህክምናዎች ላይ እንደሚያተኩርም ሲስተር ሀብት ይናገራሉ። በዚህ ትውልድን በማዳን ስራ ውስጥ ያቀሙ ስነነትና የድጋፍ አለመኖር የሱስ ታካሚዎችን በበቂ ሁኔታ ተደራሽ ለማድረግ ትልቅ ችግር ሆኖ መቀጠሉን ባለሙያ ያብራራሉ። ይሄ ድርጅታችን ምንም ማቀም የሌለው ምንም ፈንድ የሌለው ድርጅት ነው። ግን እርዱን እንኳን ስንል ደሞ ለሱሰኛ ወዱ የሚያረጋው ነው ቢለው ማለት ነው። ከፍተኛ አስተሳሰብ ነው ያለው። ልጆቹን ወጥሮ በሚያስ ከሱስ ያስመለጠቸው ይመስለዋል። እንደው እነዛ ልጆች በጣም ይዳነጣሉ ለእንደዚህ አይነት ነገር። ለልጆቻቸው ጊዜ አለመስጠት ይማሩ ይብሉ ይጠጡ እንጂ በቃ ሌላ ነገር እንደማያስፈልግ አድርጎ ብዙ ሰው በራሱ ብቻ ላይ ያለው እና እነዚህ በሱስ ላይ ግንዛቤ አለመኖር ሱስ ከእጽ ጋር የተያዘ ብቻ ሳይሆን በአጠቃላይ ሰፊ ግንዛቤ የሚሻ የአእምሮ ጤና ጉዳይም ነው። እውቀትና የድጋፍ ስርዓቶች የሚፈልግና አሳሳቢ አጀንዳ ነውም ተብሏል።
أسبق أسود عبرو مرتجنة مكان نقدر كفتا جارو كرياتون سوسوش وابزا جاو عبرو أجل عيرو يجاوتو تدا أستساس باچل وازاواتي جبرانو عند نورمال نو من الوصو بيوتو بساتو ومقا بساتو مسرات وساتو مساعت ماتن جارو النزين روتين لايف مدامين ياهيوتون سيكايد عند سو إنا مانم تلانا هيمروت إنا سيون نصوت إنا ماميرو ياهيمروت شكر كالو كهندو نمت إنا إنا كالبي ياسوالو نا بتاكتاتا إلا رجيو ديزي سوسوچين زيوسدو سووچ related disorder نلو عالن كا substance addiction ياهيمكنا ياهيمروت هما سوس ويم substance يميانا داو ايمرومن بتاني يمكنيات ليمتا يچنال جن سوس عندو ودا ايمرومن تنينت يميوستنوس لذي ግንኙነት አለው ተብሎ ይታሰባል። መቀመጫውን አሜሪካ ያደረገው ብሔራዊ የጤና ተቋም NIH ከወራት በፊት ባወጣው የዳሰሳ ጥናት በኢትዮጵያ ያለው እለታዊ ያደንዛዥ እጽ አጠቃቀም 46.74 በመቶ መሆኑን ተናግሯል። ከዚህ ውስጥ አልኮል 36.3 በመቶ፣ ጫት 12.5 በመቶ እንዲሁም 0.9 በመቶ የትንባሆ ፍጆታ እንደሆነ በጥናቱ ተካቷል። በማገገሚያው አግኝተን ያነጋገርነው ወጣት ሱስ መዳን የሚችል መሆኑን እንደተረዳና ሌሎችም በመሰል ችግር ውስጥ ያሉት ወጣቶች ወደ ማገገሚያ ገብተው ካሉበት ቀውስ መውጣት እንደሚችሉም ይመክራል። በጓደኞቼም ሆነ በዙሪያዬ ያሉ ሰዎች እንደዚህ አይነት የሱስ ማገገሚያ ቦታዎች ጥሩ መልካታ የለንም እናስበው ነገር የሆነ ሄመሮ ከፍተኛ የሆነ ችግር ያለባቸው ጋር አብረን ምንውል ምናምን ነበር መስሎም ይታየና መጨረሻ ላይ ግን ከዚህ ሱስ ለመውጣት ያለኝ አማራጭ እዚህ ገብቶ በቃ አንድ ያገገሚ ወጥቼ የሚለውን ውሳኔ ለመወሰን ደፈርኩ እንደምንም ብዬ እዚህ ቦታ አድቫንቴጁ ምንድነው በሽታ መሆኑን ተረዳለ እኛ የታመምና ይመስልም ያወቀንም ይመስል ደና ይሆን ጤነኛ መስራት ምንችል ይመስልናል ትክክለኛ ሰዎችነን ብለን ነበር مناسبው በሽታ መሆኑን መጣቀው እዚህ ቦታ ላይ ሲቦታ ላይ ሆነ ምን አይነት ፔን እንዳለው ባንተ ላይ የማይታይ ችግር በሰው ላይ ያንን ችግር ያንሰተ ሲፈጽመው ስታያህን የሚነቁስ አደርገው ነበር በለ ራስህ የምትገመግመበት ቦታ ሱሱን አስከፊነቱ በሽታነቱ ትረዳዋል እዚህ አጋጣሚ ምናልባት ይሄንን ሬዲዮ እየሰሙላሉ ወጣቶች እመነግራቸው አማኑኝ በሽታ በትክክል እዚህ ቦታ ካልገባ በስተቀር ይሄን በሽታ ልታውቀው አይችልም በኢትዮጵያ የሱስ ማገገሚያ ማከላትን ምን ያህል ዜጋ እየተጠቀመበት ነው ለሚለው በጥናት የተደገፈ መረጃ ባይኖርም በተለያዩ ሱስ ውስጥ ያሉ ሁሉ ከሱስ መውጫ የሆናቸውን የስነ ልቦናና የህክምና አገልግሎት የሚሰጡ ተቋማት ግን ቁጥራቸው እየጨመረ መምጣቱን ሰምተናል። አድማጮች አሁን ወደ ሐኪሙ መልእክት ዝግጅታችን አልፋለን። በዛሬው የሐኪሙ መልእክታችን የግላኮማ በሽታ ደረጃዎችና ህክምናቸውን አይነት ተሰማላችሁ። መልእክቱን የሚነግሩን ዶክተር ዘላለም ሸቱ በብሮቪዥን የአይን ህክምና ማዕከል የአይን ሐኪምና ሜዲካል ዳይሬክተር እንዲሁም ግላኮማ ላይ ተጨማሪ ስልጠና ያላቸው የአይን ህክምና ስፔሻሊስት ናቸው። የህይወት ዋስትና ነገ ሳይሆን ዛሬውኑ ለቤተሰብ የሚያበረክቱት የፍቅር ስጦታ ነው። የህይወት ዋስትናውን ካዋሽግዙ ብሎ ዝግጅቱን ስፖንሰር ያደረገላችሁ ደግሞ ዋሽ ኢንሹራንስ ነው። ወደ ዝግጅቱ ሽናዲሽን ማለት ነው። የአይን ጨረር አይደለም ይባለው የአይን ሌዘር ነው ይባለው። ሌዘሩ ለሁለቱም አይነት የግላኮማ አይነቶች ይሰራል። ለክፍት አንግሉ ለዚጋ አንግሉ። አድማጮች ወደ ሀገር ቤት መረጃዎቻችን መለስ። ከደቡብ ሱዳን ጋር የሚዋሰነው ደቡብ ምዕራብ ኢትዮጵያ የህገወጥ የጦር መሳሪያ ዝውውርን ለመቆጣጠር አስቸጋሪ ሆኖብኛል ብሏል። በክልሉ በማዕድን ዘርፍ ላይ ተሰማሩም ህገወጥ የጦር መሳሪያ የታጠቁ እንደሚገኙበት ክልሉ ተናግሯል። ማርታ በቀለ። የደቡብ ምዕራብ ኢትዮጵያ ክልል የደቡብ ሱዳን አዋሳኝ በመሆኑ የህገወጥ የጦር መሳሪያ ዝውውርን ለመቆጣጠር አስቸግሮኛል ሲል ለሸገር ተናግሯል። በደቡብ ሱዳንና በክልሉ ያለው የድንበር መዋሰን የሚገባውንና የሚወጣውን ለመቆጣጠር አመቺ ሆኖ አልተገኘም ተብሏል። ይሁን እንጂ ክልሉ በራሱ የወርቅና የተለያዩ ማዕድናት መገኛ እንደመሆኑ ህገወጥ አምራቾች የራሳቸውን ጥቅም ለማስከበር ሲሉ የህገወጥ የጦር መሳሪያ ይዘው እንደሚገኙም ሰምተናል። የደቡብ ምዕራብ ኢትዮጵያ ክልል ከሌሎች ክልሎች በተለየ የህገወጥ የጦር መሳሪያ
መሳሪያ ዝውውር የሚደረግበት ሳይሆን በክልሉ የሚገኙ የድንበርና የተለያዩ ክንውኖች ያመጣው ነው ሲሉ የነገሩን የክልሉ ርዕሰ መስተዳድር ዶክተር ነጋሽ ዋጌሾ ናቸው። ይሄ ምናልባት የጦር መሳሪያ ዝውውር ያው የጦር መሳሪያ በተለያዩ ሀገራችን አካባቢዎች ላይ ይንቀሳቀሳል። ከዛ ውጪ የኛ ክልል የተለየ አይደለም። ነገር ግን በተለይ የኛን ክልል ነባራዊ ሁኔታ ስናይ ከሌሎች ተጨማሪ ሊሆን የሚችለው ድንበር አካባቢ አለ። ከደቡብ ሱዳን ጋር ጠረፍና በርከት ያሉ የጠረፍ ድንበር አካባቢዎችን እንዋሰናለን። ይሄ ጠረፍ አካባቢ ተጅም ከኛ በኩልም ወደ ውጭ ከውጭም ወደ ውስጥ ለመግባት ደግሞ ምቹ ነው። በአገር የታጠረ አይደለም። ሁሉም ጋር ጸጥታ መዋቅር የሚጠብቀው አይደለም። ምክንያቱም ረጅም ርቀት ስለሆነ የተወሰኑ ቦታዎች ላይ ብቻ ነው ጥበቃ የሚደረገው። ለዚህ አይነት ምቹ ይሆናል። ወርቅ ማዕድን በአካባቢው በጋምቤላም በእኛ በደቡብ ምዕራብ ክልልም ይመረታል አለ። ይሄን ደግሞ በህጋዊ መንገድ አምጥቶ ወደ ብሔራዊ ባንክ እንዲገባ ከማድረግ አኳያ ወርቁን በህገወጥ መንገድ ወደ ውጭ እንዲወጣ ለማድረግ የሚጠቀሙበት ሙከራ አለ። ይሄ ነው። ይህ ብቻ ሳይሆን ክልሉ የአርብቶ አደር አካባቢ እንደመሆኑ ራሳቸውንና ንብረታቸውን ለመጠበቅ ይጠቀማሉ ሲሉ ዶክተር ነጋሽ አክለዋል። የህገ ወጥ የጦር መሳሪያ በእጃቸው የያዙ በአሁኑ ወቅት ለመንግስት እያስረከቡ ነውም ብለዋል። አርብቶ አደር ማህበረሰብ አለን። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል አርብቶ አደር ራሱን ከእንስሳት ጋር ኑሮ መሰረት አድርጎ የሚኖር በዚህም ሂደት ራሱንና እንስሳትን ለመጠበቅ መሳሪያ ይታጠቃል አለው። ብዙ ጊዜ የግጦሽ ሳርን ውሃን ፍለጋ ከቦታ ቦታ የሚንቀሳቀስ ስለሆነ ለራሱና ለንብረቱ ጥበቃ የሚያደርገው ራሱ ስለሆነ መሳሪያ ይንቀሳቀሳል። በዛ አይነት መንገድ የመሳሪያ መያዝ ፍላጎት አለ አርብቶ አደር አካባቢ። ይሄ አርብቶ አደሩ አካባቢ አንድ ወይ ሁለት ወረዳ እንጂ ብዙም አይደለም። ከዛ ውጭ ሌላው ማህበረሰብ ጋር የጦር መሳሪያ ጋር የተለየ እንቅስቃሴ የለም። የጦር መሳሪያ በህገወጥ መንገድም ወደ እጃቸው የገባላቸው አሁን ወደ መንግስት እየመለሱ ከጸጥታ አካላት ጋር በጋራ በትብብር እየሰሩ መመዝገብ ያለባቸውን ደግሞ ህጋዊ አድርጎ ምናልባት ለራሳቸውና ለንብረታቸው ጥበቃ መሳሪያ ያስፈልገናል የሚሉት ያንን ህጋዊ አድርጎ እንዲጠቀሙ የማድረግ ስራ እየተሰራ ነው። ነገር ግን አንድም ሁለትም ቢሆን ተጥኖ በኋላ የሚያመጣው ቀላል ስራ አይደለ። እሱን የመከላከል የመቆጣጠር ህጋዊ መስመር የማስያዝ ስራ እየተሰራ ነው ያለው። ከዚህ በተጨማሪ የደቡብ ምዕራብ ኢትዮጵያ ክልልና የጋምቤላ ክልላዊ መንግስት የጦር መሳሪያ እንዲሁም ህገወጥ ማዕድን እንዳይገባና እንዳይወጣ ለመከላከል በጋራ ለመስራት መስማማታቸውንም ተናግረዋል። በተለይ የህገወጥ የማዕድን ምርት ግብይትና እንቅስቃሴን መከላከል በሚቻልበት ህገወጥ የጦር መሳሪያ ዝውውርን መከላከል በሚቻልባቸው ጉዳዮች ላይ በጋራ በትብብር መስራት አለብን። በተናጠል የምንሰራቸው ስራዎች በተጨባጭ ውጤት የሚያመጡ አይደለም እና ያንን የሚያጠናክር ህጋዊ ማዕቀፍ አዘጋጅተን በጋራ እንስራ። ችግሮች ሳይከሰቱ መፍትሄ እናብጅ፣ ማህበረሰባችን በልማት እናስተሳስር የሚል ነው እንጂ የተለየ ግጭት ስለተከሰተ ስለተፈጠረ አይደለም ይህን መድረክ ያዘጋጅ። በአሁኑ ወቅት ክልሉ የቱሪስት መስህብ በመሆኑ የተለያዩ ስራዎችን እየሰሩ እንደሚገኙ ነግረውናል። ይህ ደግሞ ወደ ክልሉ ለሚመጡ ጎብኚዎች ምንም አይነት የጸጥታ ስጋት እንዳይፈጥርባቸው ህገ ወጦችን ለመከላከል በይበልጥ እየሰራን እንገኛለን ሲሉ ዶክተር ነጋሽ ለሸገር ተናግረዋል። የተከበራችሁ አድማጮች ከናንተ ሬዲዮ ሸገር 102.1 ማለዳ 12 ሰዓት ከ30 መደመጥ የጀመረው የለት አርብ ታህሳስ 19 2016 ዓመተ ምህረት የሸገር ማለዳችን አበቃ። ስላደመጣችሁንም እናመሰግናለን። ሄለን እንድነሳው የቴክኒኩን ስራ ስትከውን ነበር። ምህረት ስዩም ማለዳውን መራው። አሁን ሸገር ሸልፍ ይደመጣል። የሸገር ዝግጅቶች እስከ እኩለ ሌሊት ይቀጥላሉ። ከሬዲዮናችሁ ጋር ደስ የሚል ቀን ይሁንላችሁ። ኢትዮጵያ ለዘላለም ትኑር።